What is up, dreamers? It's your boy Nati over here. እሺ እንደምን አላችሁ? እሁድ በቃ ይፈታንም ትላል ይብሉክ ወደ አያት ነው ዛሬ ምን ይዘ አያት መሪ አጣፉ ሲባል ሰምታችሁ ታውቃላችሁ ወደዛ አካባቢ ነው የሄደው አሁን ገና ከሰፈር እየወጣን ነው እዩት እንግዲህ እግዚአብሔር ያሳያችሁ መገናኛ ለሜ እኔ ከዚህ ቀበና ነው ያለሁት ከቀበና 6 ኪሎ እጄ ከ6 ኪሎ መለሳለሁ ማለት ነው ጎበዛር በጣም ማስተር ማይንድ ናቸው እና እዛ ጀመው እየጠበቀን ነው ብለዋል ማንንም ይደረስ የለም ናቲ ብቻ ደርሷል ናቲ ማለት ዛሬ ማስተዋወቃችሁ አዲስ ልጅ እሱ ብቻ ደርሷል ተገትሮ እነሱን እየጠበቀ ነው ለዛ ነው ይሞታለት እንጂ አሉጣ ጭራሽ መጣው እዚህ ወርደናል ናቷንን ተገኝታለች ጆ እዚህ ጋር ናት እኮ እዛ ጋር ወራ ካደጋ ይቀጣለች ናቲ ይባላል ተው ናቲ አባጂ አባጂ ማሪ ሰላም ደረበ ተሰደባል አንድ ሰፍለ እንደቀጥረኝ ከም ስማኝ ማሪ አዝራን ተኩል የተነሳው ዘኔ ይውል ቤቱ ይጀ ቀስቀሽ ሆነ ቆይ ትንሽ ልተኛ ነኝ እንደዚህ ምን እንሰጣለን መደብኝ ድንገብጪ ሰው ይሄን ላዝሩ ሽራ ዘማ ይደያል ናቲ ይደጭ ወይ ኒ ወርደታ አንኔ የበረደኛ አይደል ለምንድን ነው ብሎግ እንደ ስተከረስ ማለት ነው ሰላም ሃይ በጧት እንዳትጨቃጨቀኝ አያት ነኝ እኔ ቀድሜ ነው ነገር የከተው እሺ እንዳትጨቃጨቀኝ ጆም ሰፖርት ማዝ ስፖርት ይላል አባት ማዘር በጃንጥላው ለምናም በፈረስም አለደ እንዳትረካ አንበጣ ተው ተው ትልቁን ተው የታለ አሁን እንያዘ እንብላ አከበረ ክትኩ አራፍሳው ይፈችን ይዞ ፋይናሊ ጨረሰን ይወጣን ነው ምንት እንዳለና እናት ሜዳን ደክሞናል አርክ ሜቢ ያልቻልኩ በዚህ ቂጤ ነገር የለም በሪ አቫንዛል እንዳራ ያሰብ ራይዱ ለሌለበት ሀገር ነው የመጣው ዩት አረ በስማ ቆይ ከበላ ማለት ነው ድርቀት ይዛል ወላሂ ወይኔ ታክሲ አግኝተና እናንተ ማለት ነው ፋይናሊ እሺ እናንተ ትናንት ያው አልጨረስንላችሁ ብሎጋችን በአጋጣሚ ደክሞ ነውተን ነበር ዛሬ ሁለተኛ ቀናችን ነው በልካም ብዛት ትሬኒንግ ዴይ ቱ ትላለ ሌትስ ጎ ትላለ never break always fight never quit do it right play the game win it life have no shame ሎ ደላለ ፋይናሊ ደርሰናል የስ ነው ያለ ነው for the first time skylight ገባን ነው skylight የምንገባበት reason ደሞ ምንድነው እንደነገርኳችሁ የመጀመሪያው የኢትዮጵያን ታይኳንዶ ከኮሪያኖች ጋር ለማስተዋወቅ ከነ ማስተር ኪም ጋር ማለት ነው እነሱና የኢትዮጵያን ታይኳንዶ ለማስተዋወቅ ስለሆነ እዚህ የመጣ ነው ነገ ደግሞ ሞር ሻይነር ብራይት አርገን እንመጣለን ዛሬ ያው ለምምድ ለቼክ ለማድረግ ያክል ነው የመጣ ነው never break always fight never quit do it right play the game win it life have no shame there's no time for the pain with the grind I could change in my mind pick a lane never break
fight, never quit, do it right, play the game, win it life, have no shame, there's no time, feel the pain, live the grind, I could change, in my mind, pick a lane, commit and climb, the only way, to win it life, I never miss that fact, taking big swings, but I'm standing in the back. ወደረኑን ራት እንደብላስ ከኛ ጋር ነው ብሉስ በልተና ቃናቀማ ሶ ፍሊፕ እናርገውና ይሄን ቪዲዮ በጣም ይለኛል ሜሮን ሲኒማቲክ ነው እስከምን ይስለማል